በዚህ ቪዲዮ የምናየው ስለ ኒውተን ሰከንድ ሎስ ኦፍ ሞሽን ወይም ደግሞ የኒውተን ሁለተኛው የእንቅስቃሴ ህግ ምን ይመስላል የሚለውን የምናይበት ክፍል ይሆናል ስለዚህ ኒውተን ሰከንድ ሎስ ኦፍ ሞሽን የሚለን ምንድን ነው ዲ ኦፍ አ ቦዲ ኢዝ ዳይሬክትሊ ፕሮፖርሽናል ቱ ዲ ፎርስ አክቲንግ ኦን ደ ቦዲ አንድ ን ኢንቨርስሊ ፕሮፖርሽናል ቱ ዳ ማስ ኦፍ ዲ ቦዲ ነው የሚለን ይህም ማለት ምንድን ነው የአንድ አካል አክስለሬሽኑ ወይም ሽምጠጣው ያ አካል ላይ ከተተገበረበት ፎርስ ወይም ኃይል ጋር ቀጥተኛ ግንኙነት ሲኖረው ነገር ግን የዛ አካል ማስ ወይም መጠነቁሱ እየጨመረ በሄደ ቁጥር አክስለሬሽኑ ደግሞ እየቀነሰ እንደሚመጣና ኢ ርዕቱ የሆነ ግንኙነት እንዳላቸው የሚያሳየን ክፍል ነው ማለት ነው ስለዚህ ባጭሩ ሽምጠጣ ከሀይል ጋር ቀጥታዊ ግንኙነት አለው ከመጠነ ቁስ ጋር ሲሆን ደግሞ ኢ ቀጥተኛ ወይም ደግሞ ተቃርነው የሆነ ግንኙነት ነው ያለው ማለት ነው ስለዚህ እነዚህ ነገሮች ምን ማለት ናቸው የሚሉትን እዚህ ጋር እናያቸው ለምሳሌ እዚህ ጋር እንደምታዩት አንድ ፎርስ ወይም አንድ ልጅ ነው አንድ የሆነን አካል የሆነ ማስ ኤም የሚባል ነገር እየጎተተ ነበር ከዚህ ሁለት ሰዎች ሆኑ እየፈጠነ ሄደ ሰዎች ሲሆኑ እንደምታዩት ፍጥነት በጣም በከፍተ እየጨመረ ይመጣል ማለት ነው አሁን ይህንን ደግሞ ልናየው እንችላለን ልክ መጀመሪያ ላይ ይዞት የመጣውን ሰው እዩት አንድ ሰው ብቻ ነበር እየጎተተው የነበር ማለት አንድ ሀይል ነው ሰውየውን እንደ ሀይሉ ሲወዱት ሀይል ነው የተገበረበት ከዛ ሁለት ሲሆኑ እንደምትትን ፍጥነቱ ጨመረ ከዛ ለሶስት ሲወቱት ደግሞ በጣም እየፈጠነ ሄደ ማለት ወይም አክስለሬሽኑ በጣም እየጨመረ ሄዳል ስለዚህ ፎርስ አንድ ማስ ላይ ወይም አንድ አካል ላይ የሆነ ያክል ሀይል ስናሳርፍበት ከሚኖረው አክሰለሬሽን ይልቅ ሌላ ተጨማሪ ሀይል ወይም ደግሞ ያ ፎርስ እየጨመረ በሄደ ቁጥር ምን ይጨምራል ማለት ነው አክስለሬሽኑ እየጨመረ ይሄዳል ማለት ነው ስለዚህ እሱን የሚያሳየን ክፍል ነው የሚሆነው ማለት ነው እዚጋ ያለው ነገር ስለዚህ ማስ የምንለው የሚጎተተውን ነገር ነው እዚጋ ፎርስ የምንለው ደግሞ ሰውየ ወይም አፕላይ አካል ነው እንግዲህ እያየን ያለ ማለት ነው ስለዚህ በጭሩ እዚጋ ጋ ማለት ነው ፎርስ ሲጨምር ምን ይጨምራል ማለት ነው አብሮ አክስለሬሽንም አብሮ ይጨምራል ማለት ነው ስለዚህ ይሄንን አየን ሌላኛው ሪሌሽንሽፕ ደግሞ ምንድን ነው የሚለን ማሱ እየጨመረ በመጣ ቁጥር የአካሉ አክሰለሬሽን እየቀነሰ ይመጣል አሁን ይህንን እነኝ እዚህ ጋር እንደምታዩት አንድ ሀይል በሆነ ፍጥነት እየጎተተ ነበር ማሱ አንድ ነበር ልክ ሁለት ማሱ ነው ተጨመረበት ማለት ነው ሌላኛው አካል ፍጥነቱ ቀነሰ ከዚያ ልክ ሶስተኛው ማስያ ማለት ማሱ እየጨመረ እየጨመረ በሄደ ቁጥር እንደምታዩትን አክሰለሬሽኑ ምን እየሆነ ይመጣል ማለት ነው እየቀነሰ ይመጣል ይህ እንደምታውቁት ነው እየከበደ እየከበደ በመጣ ቁጥር አንድን ነገር በፍጥነት ለማንቀሳቀስ እየተቸገረ ነው የምንሄደው ማለት ነው ስለዚህ ይህ ማስ በጨመረ ቁጥር አክስለሬሽኑ እየቀነሰ ይመጣል የሚለውን የሚያሳየ ነው የሚሆነው ፍጥነቱን በደንብ እንድታዩት ደግመን እንየው ፍጥነቱን በደንብ እዩት የነበረውን ፍጥነት አንድ ማስ ሲሆንና ሌላ ተጨማሪ ሲጨመርበት ከዛ ደግሞ ሌላ ተጨማሪ ሶስተኛ ሲጨመርበት ደግሞ ልክ እዩት እንግዲህ ፍጥነቱ በምን አይነት ሁኔታ እየቀነሰ እንደሚመጣ ማለት ነው እዚህ ጋር እንደምታዩት ነው ይህንን እነዚህ ነው ማስ የምንላቸው እነዚህነው ፎርስ ደግሞ ያው ሰውየው የተገበረውን ነገር ነው ፎርስ የምንለው ወይም ሀይል ነው እዛ ነገር ላይ ያሳረፈበት ማለት ነው ስለዚህ እዚህ ጋር ለማየት እንደሞከር ነው ልክ ማስ እየጨመረ ሲመጣ አክስለሬሽን ምን እየሆነ ይመጣል ማለት ነው ስለዚህ አክስለሬሽኑ እየቀነሰ ይመጣል ማለት ነው እንደምታዩት ነው ስለዚህ ኒውተን ሰከንድ ሎም ሴት ያደረገው ይህንን ነው ስለዚህ ፎርስ እየጨመረ ከመጣ አክሰለሬሽን እየጨመረ ይመጣል ማስ እየጨመረ ከመጣ ግን አክሰለሬሽኑ እየቀነሰ እንደሚመጣ አሳይቶናል ማለት ነው ስለዚህ እዚህ ጋር ለመረዳት እንደሞከርነው አሁን የኒውተን ሰከንድ ሎስ ሞሽን ላይ አንድ ድራይቭ የምናረጋው ፎርሙላ ይኖረናል ወይም ደግሞ አሁን እነዚህ ነገሮች ፎርስን አይተናል ማስን አይተናል አክሰለሬሽንን አይተናል ስለዚህ እነዚህ ነገሮች አንዱ ከአንዱ ጋር ምን አይነት ሪሌሽንሺፕ አላቸው ወይም ደግሞ እነዚህን ነገሮች በፎርሙላ መግለጽ እንችላለን ወይ የሚለው ነገር የምናይበት ነው የሚሆነው ማለት ነው ስለዚህ ኒውተን ሰንድ ሎስ ኦፍ ሞሽን የሚያሳየን ይህንን ነው አሁን እዚህ ጋር እንደምታዩት አክሰለሬሽን እዚ ምን ይለናል ፎርስ ኦቨር ማስ ሚል ፎርሙላ መጣ ማለት ነው እዚ ጋር በደንብ አሁን ቅድም እንዳየነው አክሰለሬሽኑን አሁን እዚ ጋር ካያችሁት ፎርስ አሁን እዚ ጋር እንደምታዩት ፎርስ የት ጋ ነው ያለው እላይ ነው ያለው ማስ የት ነው ያለው እታችን ያለው ስለዚህ አንድን ቁጥር አሁን እዚ ጋር እንደምታዩት ፎርስ ያለበት ቦታ ላይ ቁጥር እየጨመረ እየጨመረ ከሄደ እዚጋ ጋር የሚመጣልን ሪዛልት እየጨመረ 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 ይመጣል ማለት ነው ከታች ያለው ቁጥር ደግሞ እየጨመረ ወይም ደግሞ አካፋዩ እየጨመረ እየጨመረ በመጣ ቁጥር ደግሞ የምናገኘው መልስ እየቀነሰ እየቀነሰ ይመጣል ማለት ነው ለምሳሌ አሁን ፎርሱን መቶ አርግን ብንወስድና መጀመሪያ ለምሳሌ ማሱን አስር ብናደርገው መቶ ሲካፈል አስር አስር ይመጣል ከዛ ፎርሱን ደግሞ ሁለት መቶ እናደርገው መቶ ሲሆን 200 ለ10 ስናካፈለው ይመጣል 20 ይመጣል መቶ ሲሆን ደግሞ 30 መቶ ሲሆን ደግሞ አርባ እያለ ይቀጠላል ማለት ነው ስለዚህ ፎርሱ እየጨመረ በሄደ ቁጥር አክሰለሬሽኑ ይጨምራል አሁን ፎርሱን ሳንጨምር ደግሞ ማሱን እየጨመረ ነው ብንመጣስ ምን ይሆናል ለምሳሌ አሁን ፎርሱ መቶ ሆነ መጀመሪያ ላይ እንደምታዩት ከዛ ማሱ አስር ነበር ወደ ሀያ ከፍ ብናረገው ማሱን ስለዚህ መቶ ሲካፈል ለሀያ ስንት ይሆናል ማለት ነው ይሆናል አያችሁት ከአስር ቀጥታ ወደ አምስት ቀነሰ ማለት ነው አክሴላሬሽኑ እሺ ማሱን ሀምሳ ብናደርገው ስ ሀምሳ ብናደርገው ደግሞ መቶ ሲካፈል ለሀምሳ ስንት ነው የሚሆነው ሁለት ይሆናል ላያችሁት ስለዚህ ማሱ እየጨመረ ከሄደ አክሴላሬሽኑ እየቀነሰ እንደሚመጣ ይሄ ፎርሙላ ይነግረናል ማለት ነው ስለዚህ ከዚህ በኋላ ኒውተን ሰከንድ ሎስ ኦፍ የነገረን የአክሰለሬሽንን የፎርስንና የማስን ወይም የሽምጣጣን የሀይልንና የመጠነቁስን ሪሌሽንሽፕ በዚህ መልኩ አስቀምጦታል ማለት ነው ከዚህም በኋላ ባሉ የተለያዩ ካልኩሌሽን ውስጥ የምንጠቀምበት መሰረታዊ የሚባል ፎርሙላ ነው ማለት ነው በሌላ መንገድ ደግሞ ይህንን አስተካክለን መጻፍ እንችላለን ያ ማለት ይህንን ሪአሬንጅ ለማድረግ ብንሞክር ያ ማለት ክሪስ ክሮስ አባስን ብናስቀምጠው ምን መሆን ይችላል ልክ ፎርስ ኤዚ ምን ይሆናል ማለት ነው አክሰለሬሽን ታይምስ ማስ ይሆናል ማለት ነው ስለዚህ ፎርስ ማለት ማስ ታይምስ አክሰለሬሽን ሆኖ መቀመጥም ይችላል ማለት ነው ስለዚህ እነዚህ ሁሉም ፎርሙላዎች ናቸው አንድ አይነት ነገሮች ናቸው ስለዚህ ወይም ካፈለጋችሁ አክሰለሬሽን ኢዝ ኢኳልስ ፎርስ ኦቨር ማስ ማድረግ ትችላላችሁ ወይም ደግሞ ፎርስ ኢዝ ኢኳልስ ማስ ታይምስ ደግሞ ማስ ኢዝ ኢኳልስ ፎርስ ኦቨር አክሰለሬሽን በፈለጋችሁት መልኩ ሪአሬንጅ እያደረጋችሁ መጻፍ ትችላላችሁ ማለት ነው ዋናው ይሄ መሰረታዊ የሚባል የፊዚክስ ፎርሙላ መሆኑን ግን መረዳት አለብን ማለት ነው አሁን SI units of force ምንድነው የሚለን ኒውተን ነው የሚለው ስለዚህ ለምን እንደዚህ የመጣው ለምን እንደው SI unit ኒውተን ያልነው የሚለው ልክ እዚጋ እያጠናን ያለው ኒውተን ሰከንድ ሶፍ ሞሽን አይደለም የሚለው አይዛክ ኒውተን የሚባለው ፊዚሲስት ይህን ነገር ስላጠና በእሱ ስም ለመሰየም የመጣ ስያሜ ነው ያ የማስን መለኪያ እንደምታውቁት ነው አደለ የማስ መለኪያ ምንድን ነው ኪሎግራም ነው የአክሰለሬሽን መለኪያ ደግሞ ነው ሜትር ፐርሰከንድ ስኩዌር ነው ስለዚህ ኒውተን የምንለው ባጭሩ የሁለቱ ብዘት ነው የማሱ ኪሎግራም ሜትር ፐር ስኩዌር የሚለውን አጠቃላይ እነዚህ ነገሮች አንድ ላይ ኒውተን ብለን በሰውየው ስም ሰየም ማለት ነው ናቸው ስለዚህ ከዚህ በኋላ የምንጠቀመው ፎርስ ይዚኳል ማስ ታይምስ የምትል ይችን ፎርሙላ እንጠቀማለን አክሰለሬሽን ብንጠየቅ ደግሞ ለምሳሌ ፎርስ እና ማስተሰቶ አክስለሬሽን ብትጠየቁ ደግሞ ምን ታደረጋላችሁ ማለት ነው ፎርስ ኦቨር ማስ አድርገን መስራት እንችላለን ከፈለግን ደግሞ ፎርስ እና አክስለሬሽን ደግሞ ማሱን ብትጠየቁ ደግሞ ኦቨር አክሰለሬሽን እያደረገን መስራት እንችላለን ማለት ነው ይችን አንዷን ፎርሙላ ከያዛችሁ በኋላ ሌሎቹን ክሪስ ክሮስ እያደረጋችሁ አንዱን ለማግኘት አንዱን በአንዱ እያጣፋችሁ የምትሰሩት ነው የሚሆነ ማለት ነው አሁን በደንብ ግልጽ እንዲሆንልን ለምሳሌ አንድ ኤግዛምፕል እዚህ ጋር እንስራ ቅድም ፎርስ ያል ነው አሁን ልጁ ለምሳሌ በሀያ ኒውተን ሀይል ይህንን 10 ኪሎ ግራም የሚመዝን ካርት ወይም ጋሪ ነገር እየጎተተው ቢሄድ ምን ያክል አክሰለሬሽን ሊያመጣ ይችላል የሚለውን እኔ አሁን እዚህ እንደምታዩት ነው ፎርሱ ተሰጥቶናል በስንት ኒውተን እየጎተተው እንደሆነ እዚጋ ጋር ከዛ እየተጎተተ ያለው አካል ምን ያክል ማስ እንዳለው ተሰጥቶናል ያማለት ማለት ኪሎግራም ኪሎ ተሰጥቶናል ማለት ነው ስለዚህ አክሰለሬሽኑ ምን ያክል ይሆናል ወይም ምን ያክል መሸምጠጥ ይችላል የሚለው ነገር እናያለን ያለ ማለት ነው ስለዚህ አሁን እዚህ ጋር እንደምታዩት ከሶስቱ ነገሮች ሁለቱ ተሰጥቶናል ስለዚህ ፎርስ እና ማስ ስለተሰጠን የማይታወቀው አክሰለሬሽን ብቻ ነው ማለት ነው ስለዚህ እዚህ ውስጥ ካሉት ውስጥ የትኛውን ፎርሙላ እንጠቀማለን ማለት ነው እዚህ ጋር ለምሳሌ ፎርሙላዎች አሉን አሁን ሁለቱ ማስና ፎርስ ሲሰጠን አክሰለሬሽን የሚጠየቅ ከሆነ አክሰለሬሽን ለማግኘት ይቺኛው ፎርሙላ መጠቀም እንችላለን ማለት ነው ስለዚህ አክሰለሬሽኑ ምን ይሆናል ማለት ነው አክሰለሬሽን ኢዝ ፎርስ ኦቨር ማስ አርገን እንሰራዋለን ማለት ነው ስለዚህ ፎርስ ኦቨር ማስ አርገን ስንሰራው? ስንት ይሆናል ፎርሱ ስንት ነው ሀያ ኒውተን ማሱ አስር ኪሎ ግራም ነው ስለዚህ ሀያ ሲካፈል አስር ስንት ይሆናል ሁለት ይሆናል ሁለት ምንድ ነው የሚሆን አሁን ጋር ሁለት ሜትር ፐር ሰከንድ ስኩዌር ምክንያቱም አክሰለሬሽንን በምንድ ነው የምንለካው ብለናል በሜትር ፐር ሰከንድ ነው የምንለካው ነገር ግን ኒውተንን ለኪሎ ግራም ስናካፍለው እንዴት ነው ሜትር ፐር ሰከንድ ስኩዌር የመጣልን እንዴት እንደሆነ ተረድታችታል እዚህ ጋር አሁን መጀመሪያችን ፎርሙላ ብንወስዳት አሁን ሜትር ፐርሰከንድ ሰከንድ ስኩዌር የምትለው እንዴት እንደመጣች ለማወቅ አሁን ኒውተን ፐር ኪሎግራም የሚለውን ካያችሁት አሁን አንድ ኒውተን ማለት ስንት ኪሎግራም ፐር ሜትር ፐር ሰከንድ ነው ምክንያቱም ኒውተን ለማለት ወይም ደግሞ ኒውተን የምንለው የፎርስ መለኪያ አይደለም ፎርስ ለመለካት ደግሞ ምንና ምን ነበረ የምናባዛው ማስንና አክስለሬሽን ስለዚህ የማስ ዩኒት ምንድን ነው የነበረው ኪሎግራም የአክስለሬሽን ዩኒት ምንድን የነበረው ሜትር ፐር ሰከንድ ስኩዌር ስለዚህ አንድ ኒውተን ማለት አንድ ኪሎግራም ሜትር ፐር ሰከንድ ስኩዌር ማለት ነው በጭሩ አንድ ኒውተን ከዚህ ጋር እኩል ነው ስለዚህ ምን ይሆናል ማለት ነው አሁን እዚህ ጋር ኪሎግራም ሜትር ፐር ሰከንድ ስኩዌርን ለኪሎግራም ስናካፍለው ምን ይሆናል ማለት ነው ኪሎግራም በኪሎግራም ይጠፋል ከዛ ማም ብቻ ትቀራለች ሜትር ፐር ሰከንድ ስኩዌር ቀረች ማለት ነው ስለዚህ ሜትር ፐር ሰከንድ ስኩዌር ማለት ደግሞ እቺ ሜትር ፐር ሰከንድ ስኩዌር ነች ማለት ነው ወይም ባጭሩ ሁሉንም ወደ ኤስአይ ዩኒት ወይም ወደ ዓለም አቀፍ አሃድ መቀየር ከቻላችሁ መጨረሻ ላይ ፎርስ የሚመጣላችሁ በኒውተን ማሱ በኪሎግራም አክስላሬሽን ከሆነ ደግሞ በሜትር ፐር እያለ ይቀጥላል ማለት ነው ስለዚህ ዩኒታቸው በዚህ መልኩ ማለቅ የሚችል ይሆናል ማለት ነው ስለዚህ በዛሬው ክላሳችን እንዳየ ነው የተለያየ ጥያቄ ሲሰጠን አሁን ከኒውተን ሰከንድ ሎጋ የተገናኘ ያ ማለት ፎርስ ኢዚ ኳልስቱ ማስ ብለን መስራት የምንችለው ፎርሙላ አለን ደን ከነዚህ ከሶስቱ ነገሮች ውስጥ ሁለቱ ከተሰጠን አንዱን ማግኘት የምንችልበትን መንገድ አይተናል ማለት ነው ፎርሱን ለማግኘት ማስና አክስለሬሽን ከተሰጠኝ ሁለቱን በባዛቸው ፎርሱን ይሰጠኛል ከዛ ደግሞ አክስለሬሽን ብቻ ማግኘት ከፈለግኩ ደግሞ ምን አረጋለ ማለት ነው ፎርሱን ለማን አካፍለዋለሁ ለማሱ አካፍለዋለሁ አክስለሬሽኑን አገኛለሁ ከዛ ፎርስና አክስለሬሽን ተሰቶ ደግሞ ማሱን ብንጠየቅ ማሱን ለማግኘት ደግሞ ፎርሱን ለምናካፍለዋለን ማለት ነው ለአክስለሬሽን እናካፍለዋለን ማለት ነው የተለያዩ ጥያቄዎችንም ስሰሩ በደንብ ግልጽ ይሆንላችኋል በጣም ቀላል ነገሮች ናቸው የሚሆኑት ስለዚህ ኒውተን ሰከንድ ላይ ያሉት ነገሮች ይህንን ይመስላሉ ማለት ነው እናንተም አንዳንድ ጥያቄዎችን ስሩ እዚህ ጋር ያሉ ቪዲዮዎችንም በደንብ ተመልከቷቸው ግን በሚቀጥለው ሌላ ቪዲዮ ደግሞ እስከምንገናኝ ድረስ በሰላም ቆዩ